ይህ በእንዲህ እንዳለም በመተከል ዞን የተፈጠረውን የጸጥታ ችግር ከመሰረቱ ለመፍታት በአመለካከት ላይ ሰፊ ስራ መስራት እንደሚያስፈልግ የዞኑ ምሁራን አሳሰቡ በፌዴራል መንግስት ተቋቁሞ የህግ የበላይነት በማስከበር ላይ የሚገኘው ግብር ኃይል ከመተከል ዞን ምሁራን ጋር ተወያይቷል ትግስት ንጉሴ እንደሚከተሉ አጠናክረዋለች በመተከል ዞን በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል ከአካባቢው ምሁራን ጋር ባካሄዱት ውይይት ለተፈጠረው ችግር ዘርፈ ብዙ ምክንያቶች መኖራቸውን አውስተዋል ምሁራኑ በዋናነት ግን የወጣቱ አመለካከት በጥፋት ኃይሎች መመረዝ መሆኑን አስምረውበታል ለዚህ ደግሞ በማህበራዊ ድረገጾች በተለያዩ መገናኛ ብዙሀንና በአመራሮች ሳይቀር አንድን ወገን የሚደግፉ ህዝብን ከህዝብ ብሔርን ከብሄር የሚያጋጩ መልእክቶች አሁንም ድረስ እየተላለፉ መሆኑ እንደ ምክንያት ተዘርዝሯል በነበረው ሁኔታ በተለያዩ አካላት የጥፋት መልእክቶች ሲተላለፉና የማህበረሰቡ አመለካከት ሲመረዝ ሀላፊነቱን የተወጣ አካል አለመኖሩም ተነስቷል አላስተማርንም አላወያየንም ለሀገር እንዲሰሩ አላደረግንም የቤተሰብ ፍቅር እንዲኖራቸው አላደረግንም ብዙ ነገር ስላላደረግና ዛሬ ላይ የተወሰነ ባላብት መቶ ወይም የተወሰነ ነገር በገንዘብ አታለን በሁለት መቶና በሶስት መቶ ብር አንድን የሰው ህይወት ክቡር የሆነውን የሰው ህይወት በ በእግዚአብሔር አምሳል የተፈጠረውን ህይወት ማጥፋት ማለት በጣም ከባድ ነው ያሳዝነናል ሰው መግደል ከባህልም ከወግም አንጻር ነውር ከሆነ ከሃይማኖት አንጻር አጥያት ከሆነ ከህግ አንጻር ወንጀል ነዋል ይህንን የሚረዳ ማህበረሰብ መፈጠር መቻል አለበት ሰው ሰውን በሰውነቱ ብቻ ሊያይ የሚችልበት ሊመዝን የሚችልበት አመለካከት ካልመጣ በጣም አስቸጋሪ ከባድ የሆነ ነገር ነው እየተፈጠረ ያለው ይሄ ሁሉም የአመለካከት ችግር ነው ለችግሩ መፍትሄ የሆን ዘንድም በመተከል ዞን የሚኖሩና መላው ኢትዮጵያውያን እንደ ኢትዮጵያዊ ማሰብ እንዳለባቸው ተመላክቷል ምሁራኑ በዞኑ አንድ ዜጋ ሲጎዳ በብሄሩ ሳይሆን ሰው በመሆኑ ብቻ የሚያዝን ማህበረሰብ ካልተፈጠረ እና ህገወጥ እንቅስቃሴዎችን በአንድ ላይ የሚታገል ማህበረሰብ ካልተፈጠረ ችግሩ ሊቀጥል እንደሚችል ጠቁመዋል የሞተ አማራም የሞተ የሞተ ጉምዝም የሞተው ሽናሻም ያመኛል ጥቂት የሆኑ አካላት አሉ ትንሽ ሀብት ያላቸው አቅም ያላቸው የጉምዝ ማህበረሰብን እየመጡ ከብትህን አምጣ ገንዘብን አምጣ ብሎ እያሰቃዩ ነው አብዛኛው ግን ሳይወድ በግድ ተገዶ ወደዛ እየገባ ነው ያለ ምክንያቱም ካልተባበረ ሊገደል ስለሚችል እንዲህ አይነት ነገሮችን በደንብ መለየት አለበት ከሽናሻ ተወክሎ ሄደው ስለ ሽናሻ ብቻ የሚያወራ ከሆነ ከጉምዝ ተወክሎ ሄደው ስለ ጉምዝ ብሄር ብቻ የሚያወራ ከሆነ እንዴት አድርጎ ለውጥ ይመጣል የሁሎችም ቁስል የሁሎችም ችግር ሊያሞ የሚገባ ምሁር ሰው በውይቱ ላይ ቢቀርብ ኑሮ ለዚህም ሰውን በሰውነቱ ብቻ የሚመዝንና በእኩል የሚያይዜጋ የመፍጠሩ ጉዳይ የሁሉም ሀላፊነት መሆኑንም አስገንዝበዋል በዚህ ረገድ በተለይ መገናኛ ብዙሀን የሰብአዊ መብት ተቋማትና ተሟጋቾች እንዲሁም ሌሎች ገለልተኛ አካላት ለጉዳዩ ትኩረት ሰጥተው መስራት ሲገባቸው ዘንግተውታል ነው ያሉት ምሁራ ነው አሁን ወሬ የፖለቲካ ጉዳይ ሳይሆን የመኖርና የአለመኖር ጉዳይ ነው ዘገባው ራሱ ግራ ያጋበ እርስ በርሱ የሚጋጭ ማየት ይቻላል የመንግስት ኮሚኒኬሽን ሚዲያ የኛም ፓርቲ ማየት ይቻላል እዚህ ያለው ማየት ይቻላል አንድ ሰዓት ተቋሚ ኖ ጉህዴ ኖ ማንሜና ነው ይላል ትንሽ ቆይቶ ህዋት ነው ይላል ትንሽ ቆይቶ ጁንታ ነው ይላል ትንሽ ቆይቶ ሽፍታ ነው እኛም እኮ ቢያንስ ለማንበብ እኮ ይገባናል ይሄ ማለት ራሱ አወዛጋቢ ነው ወጥ የሆነ ሪፖርት ያልዘገበ ወጥ የሆነ ሲስተም ያልተከተለ ፌስቡክን መተቸት አይችልም የሁሉ ወገን እያለቀ የሁሉ ሞት የሁሉ መፈናቀል የሁሉ ችግር የሁሉ ጉዳት እየደረሰ እንኳን ዛሬም ሁኖ አክቲቪስት ነን የሚሉ አንድን ብሄር ከሌላ ብሄር ጋር አንዱን ወገን ከሌላ ወገን ጋር ሊያጋጩ የሚችሉ አንድ ሃይማኖት ከሌላ ሃይማኖት ጋር በሚያጋጭ መልኩ ነገሮችን እያጦዙ የሚሰሩ በዛ አይነት መልኩ ሚሄዱአሉ ውይይቱን የመሩት የኮማንድ ፖስቱን የጸጥታ ሀይል በበላይነት የሚመሩት ሌተናል ጀነራል አስራት ዴኖሮ በበኩላቸው እንዳሰመሩበት ችግሩ ሆን ተብሎና ለሰላሳ ዓመታት ታስቦበት የተሰራ መሆኑን ግብረ ሀይሉ ከዞኑ ነዋሪዎች ጋር ባካሄደው ውይይት ተገንዝቧል አክቲቪስት ስለጻፈ ሌላ ስለተደረገ አይደል ሆን ተብሎ ከብርሃ ጀምሮ ታስቦ በደንብ ተረቆ ተጽፎ ይህን የሚያስፈጽም ኃይል ተደራጅቶ ተላላኪ ከየክልሉ ተበጅቶ በሰላሳ ዓመት ውስጥ ከዛ ቀደም ብሎ የተሰራ ስራ ነው አሁን የሰሩት ስራ ቢኖር እነሱ ከስልጣን ከተነቀሉ በኋላ በደንብ በጀት መድበው እያንዳንዱ ተላላኪን ገንዘብ ሰጥተው መድበው ሌላ እነሱም ሰውም አስቀምጠው ስራዎቹ እንድፋጠኑ ነው ያደረጉት እንደ ጀነራሉ ከሆነ ችግሩን መፍታት የሚቻለው መንግስት እንደ መንግስት የሚሰራቸው ስራዎች እንዳሉ ሆነው ምሁራንን ጨምሮ ሁሉም ዜጋ በአንድነት መስራት ሲችል ነው